ሰይፉ በኢቢኤስ የለም፣ ዛሬ ኃይሌ በኢቢኤስ ይመቸናል አይደል? ሊመቸንማ ይገባል። አንዳንዴም እኮ አስተውሉ እንጂ አንድ ጸጉር ላልጣለበት ሰው ይሄን ያህል ጭብጨባ ልክ አይደለም። ለእኛ ጨብጭቡ፣ ይጨብጨብልን። እናመሰግናለን። ደግሞ እኔ ማኮራችሁ ነኝ። ዛሬ ምርጥ የተባለ እንግዳ፣ አንደኛ መነጋገሪያ የሆነ ለሁላችንም ሰይፉን ከዚህ በኋላ እንዳይደመጣብን የሚያስብል እንግዳ ነው ይዤላችሁ የመጣሁት። ወንድማችን ታሪክ ወይንም ድሽታ ግና እዚህ አለ። ሰላም ነህ? ሰላም ነው ጌታ። እንዴት ነህ ወንድማችን? እግዚአብሔር ይመስገን። እኔም ወንድም ነኝ አይደል? አዎ ወንድሜ እኮ ነው። አዎ ነገሩ ሰይፉም ወንድም ነው። ወንድም ነው። ይሁን ለጊዜው ባስወጣው። እንዴት ነው ዘፈን እቺ? እንዴት ነው ያለፈው ጊዜ እኮ በጣም ትንሽ ተንጫጫ። የሚገርም ዘፈን አይደለም ለነገሩ። ለእኔ ትልቅ መልእክት ያለው ኢትዮጵያን እንዲህ ወደዚህ የሰበሰበ ነው። እንዴት ነው እንደው ምን ምላሽ አገኘ? እስቲ እንደው ንገረኝ። ሰው ያው ሲጠብቀው የነበረ ነገር ይመስለኛል። እኔ የሆነ ከኢትዮጵያ ሕዝብ ጋር ተነጋግሬ የሰራው ነገር ነው መሰለኝ። ግን ብቻ ነው ፈጣሪ ጋር ነው የተነጋገርኩ እና ሙሉ ሰው ወዶታል። እንዴት እንደሆነ እኔ በቃ ለኔ ማመን እስከሚያቅተኝ ነው። እኔ አይደል ነው ስንት ጊዜ እንዳዳመጥኩት አላቅም። ቁጥሩን አትጠይቀኝ። ከገረመኝ ነገር ደግሞ ልንገርክ፣ ምናልባት አንተ ትመልሳለህ። እሺ። የህንዱም የአፍሪካውም የምኑም ክሊፑን እያጋጩ እንዴ አንተ አውቀህ ነው እንደሰራው? በተለይ የአንድ የህንዶች እንትን ላይ ፕላስ ደግሞ የአውስትራሊያ ኤርላይንስ እንትኖች ሁሉ አስገብተውት በዩቱብ ላይ የተለቀቀው አይተዋል? ግን ያየው ነው። ይሄ በጣም ዩኒክ አልሆነብህም? ንገርም ነው። እኔ እንግዲህ አዳምና ሔዋን የራሳቸው ስለሆነ ነው በቃ እየጨፈሩበት አለው። እሷ ልክ ነህ። እሷ ነች ዋናዋ ፓርት። መቼስ ለኢትዮጵያ አንተም ትጋራኛለህ። ከግብርናና ከዘፈን ብልክ የቱን ትሰጥ? መጀመሪያ የምትሰጠኝ ያው ግብርና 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 ግድ ይላል። እንዴት ነው ግን የከተማ ዞርዞር እያልክ ነው አይደል? የአዲስ አበባ ኋላ እንዳታስቀርክ። አታስቀረኝ። አላማ አለኛ። ምን ምንድን ነው የምታበቅለው እርሻ እዛ ሀገር ቤት? በቆሎ በብዛት በቆሎ። ታዲያ አሁን በዛ ሰይፉ እኮ ባለፈው እዚህ ከመምጣቱ በፊት በቆሎ ዞ ይመጣል ብሎኝ ነበር። አመጣለት ነበር። አለቅ ያሉኛ አዲስ አበባዎች። ለእኔ አንጣ አሁን የለም ሰይፉ አይኖ አመጥል ያለ ከዚህ በኋላ ከለኔ ነው አደራ። አይ ለሱም ለአንተም አመጣለ ካከፋፈልለት። መቼስ ድሮ ብዙ አስተዋጽኦ አድርጎልናል። ይምጣለት ይምጣለት ይምጣለት። እኔ ምል ግን እንዴት ነው ይሄንን ከምንድን ነው? እኔ አሁን ማወቅ የምፈልገው ነገር አሁን ሪሊ አሁን ያን ዘፈንኛ ስንሰማ ከየት አገኙ ከየት አመጣው? አንደኛ ቢቱ የዜማው እንትን ባይ ዘ ወይ ዘፈንክ ለኢትዮጵያ ብቻ የምትዘፈነው ለዓለም ለዓለም ነው። ምኑ መሰለ ዓለም በሙሉ ይደንስበታል። እኔ የሚመስለ አይደል ዓለም በሙሉ አሁን በአጋጣሚ እኔ መኪና ውስጥ እና ለአንዱ ጠቅ አደረግኩለት። አንድ የሆነ ጓደኛ ፈረንጅ መጥቶ ምን በነግር ፈረንጁ ከዛ ደግሞ ፖልተርጋት አይመጣ መሰለክ። ፖልተርጋትን መንገድ ላስመርቀው ሄድኩና ልክ አንተን ስከፍትለት እንዲህ አብሮ እንዲህ እንዲህ አለ ናጠው። ስማ ይሄን ሩጫ ብቻ እንዳንመስልክ እዚህ በዚህም እንረታቸዋለን እያለ እና በጣም አሪፍ ነው። ግን እኔ የምልከው ገበሬ ነኝ ታውቃለህ። ቡና የኢኮኖሚ ዋልታ፣ አንተ ደግሞ በቆሎ በቆሎ ስንት ነው? 87% ኢትዮጵያዊ የሚፈልገውን። እኔ አድማጮች ገበሬዎች እያረሳችሁ ያላችሁ ባይ ዘ ወይ ሁላችንም ገበሬዎች ነን። ፕሊዝ አንቀልድ፣ በግብርና አንቀልድ። እርሻው መጥቶ እኛን ሳያርሰን እኛ መሬቱን አርሰን እንለውጠውን አደራ የምንለው እንግዲህ። እኔ ብዙ ብዙ ጠይቀህ ነበረ። እኔ የምለው ግን ባለፈው ጊዜ እዚህ ጋር የተቀመጠው ያመላጠው ቺኑ ለብሰህ ነበር መተክ ያየሁት። አሁን እኮ እኔም እዚህ ጋር ስቀመጥ እየፈራሁ እንደዚህ እያልኩ ነው። እና
ምክንያቱም ሰው እንዳይሳሳት አደረሃን ይሄ በኃይሌ ግዜ ነው ብለክ በደንብ ተናገርልኝ ለተመልካቾች አይ በሱ ግዜ ጋውል ረጅም ይሁን በኃይሌ ግዜ ደሞ ኃይሌ ይወረጥ ነብር መስለ ስለምሮጥ ይሄ ነብር ወሸናኔ ታይቡ ወደንስማ እኔ እንግዲህ ብዙ አላሰለችም ምክንያቱም አሁን ወደ ግብርናም ልትሄድ ስለሆነ እኔ ደሞ ዛሬ ስጠራክ እሱ በነጻ አሰናብታል እኔ ደግሞ ትንሽ እዛ ሀገር ቤት እንትን ለዘፈኑ አይደለም ነግሬሃለሁ በቆሎ ዘር ምናምን ያስፈልጋል ያው እኔ ጋር የመጣ ሰው ወደም በሚቀጥለውም ለዚህ ፕሮግራም እንትመጡ ሳይፉን እንዳትመርጡ እኔም ፕሮግራም ያው አሁን ለሱ ደግሞ እቺ ትንሽ ነች አንድ 100 ያህል ነች እሺ በእና ቺን እንደው ያባብያለሁ አው ከጥናት ማበቱ ነው ምንድነው ምንድነው የሆነ ነገር አየው አንተ ባዶ ሸኝተኝ ነው አይሌ ስራ ተብላ መጣች ባዶ ሸኝተኝ ነው አይሌ እስቲ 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 ባንድ ነጠላ ዜማ መቶ ከተጀመረማ ያዝ እንግዲህ ለአይሌ አይሌ ወንድሜ አይሌ አይሌ ወንድሜ ሳይፉ ወንድማችን ነው ለጊዜው ስለማጥቃ በጣም ደስ ይላል በነገራችን ላይ ባለፈው ቃለ መጠይቅ ሳረግልህ በቃ ነፍሴን ነው ያስደሰተው እንደው አገናኘኝ አለ እንደው በጓሮ በኩል ከመትሰጠው በፍለፊት ስጠው ምክንያቱም ስታዩ ደስ ይላል አልኩኝ በነገራችን ላይ ወደ ግብርና ከመመለሰ በፊት ነው የተገናኘነውና አንዳንዶች ያሶሩብ ነበር ትቀራለህ እዚህ የተባለው ውሸት ነው ውሸት ነው እንጂ ባለፈውም ኮንሰርት ስጨርስ በቆሎና ምናም ይዤ መጣለሁ ብላችኋል ነገራችኋለሁ አይ ሁለተኛውን ዘፈን ምን ስክሊፑን ምን ሰራው እዛ በቆሎ እርሻው ላይ እዛው ነው እኔን ታስገባኛለህ መቼስ አብረን እዛ ግዜ 200 አረጋዋል እንዴ ከተ አሪፍ ዘፈን አለኝ እኔ ዘፈን አንዴ እንዴ ጆሮን ይዤ ቢሆን ይሻላል አንዴ እኔ ራፕ ነው ራፕ ነው ራፕ ነው ለራሃብ ደግሞ ይኸውልህ መሰለ በራሃብ አይደል ምን ተታወቀው አሁን ደግሞ በራፕ አብዛኛው ራፐሮች መላጦች ናቸው አዎ ደስ ያው ለምሳሌ ያስኪ ግባ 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 ኃይሌ እጁ እንዲፈታ ኃይሌ እጁ እንዲፈታ ለነ ታሪኩ ነው አይ ኃይሌ እጁ እንዲፈታ ኃይሌ እጁ እንዲፈታ ዘፈን እንደ ዲሽታ እንደግ ማለት ይዳሌ እጪ አይንሽ ምናምን ምናምን አያስፈልግም ለኛ የሚያስፈልገው ስትል ነበር ማለፈው አላልኩ አንተ ተብዙ ሰው ያጣላይ ሳላርከም ስራአት እሺ እኔ ሰው ይወል ዘፈን ይዝፈን ስለ እርሻም ይዝፈን ስለ ኢንዱስትሪም ስለ ግድብም ይዝፈን ስለ ውበትም ይዝፈን እሺ አዎ ግን አሁን የሚያስፈልገን ምንድነው አልከኝ ከፈለገ ስለ መላጣ መዝፈን ይቻላል ዘለመላጣ በነገራችን ላይ ኢትዮጵያ ዘፈን መላጦችን ያገላል ጎፈሬው ነው እንደ ዘንበል ደፋ ይላል ጎፈሬው ነው በጸግሮቹ ማhall ጣቴን ቼላን ሸርሸር ነው መላጦችን ያገላል ብዙ ጊዜና በዚህ አጋጣሚ አደረም ብላለሁ ባንተ ስም ለእናንተ ብቻ ነው የሚዘፈነው ኃይላት እኛኮ እንዲ ነው ሲፈጠን በነገራችን ላይ ቀደም ስለውጩ ዘፈን ስታነሱ ይሁት ዊሊስ ሚዝን ታቋል ዘፈኑ ፊልም አክተር እኔኮ እዛ ላይ ዘለለ የለ ዊልስ ሚዝ በጣም ታዋቂ ካየው ታቀዋል ዓለም አቀፍ አርቲስት ነው በዲጂታል ጊና ሲደንስ ይውት እስኪ ዲጂታል ጊና ዶራ የጠየቁት ነበር አንተ ዘፈን እኮ ለኢትዮጵያ ብቻ አይደለም ለሁሉ እኔ ሲሪየስ ነው ኩምለ ፖርተርጋት እዚ ቁጭ ብሎ ለምን እንትን መንገድ ይሄ አሁን ዝምበልና እዚ ተሚደብራልኩት ከተማውን እንሄዳልኩትና ወደ አዳማ ከዛ ከአዳማ ደሙ 92 ኪሎ ሜትር እስከዚህ ድረስ ያለው ተመረቀ ያው ጠቅላይ ሚኒስትራችን ከፊት እየነዱን የከዋላ እየነደው ግሽታዲና ስለዚህ ተንቀሳቀሰ አራቀሳ አራቀስ እሱ ገደለ ገብቶታል ማለት ነው ሙዚቃ ለማቀፍ ቋንቋ ነው ኖ ኖ ኖት ኦንሊ ዳት ግሽታዲና የሁንድም ብትሄድ ዘፈኑ አፍሪካን ብትሄድ አሜሪካን ብትሄድ አንዴ እሱን ማን አስተዋወሰኝ መሰለ ያ ሳውዝ ኮሪያው ማን ነው ጋንጋም ስታይል ጋንጋም ስታይል አዎ እኔ ጋንግስተር ነገር የኛ ጋንጋም ስታይል ጋንግስ ስላለ እኮ ነው አርሲማቸው ከዚህ ነው መሰለ ይዘው ተሄዱ ያንተም ያባተ ስም ማን ነው ጋንግሲ ነው ጋንግሽ ጋንጋም ስታይል ዋው ዋው
ጋንጊሲ ጋንጋምስታይ ኦ ከሱ ዘፈን በፊት አንተ ተወልደሃል አባት ከሱ በፊት ስንት አመት በፊት ይኖሩናል ይኖርሱ አዎ እኔ እኮ ግራም ይገባኝ የሳይ ብዙ ነገር እኮ ተፈርቀናል አዎ ጋንጋምስታይል እንኳን ከጋንጋሲ ነው የሄደው የተባለ እንዴ በጣም እኮ ብዙ ዘረፋው እኮ ጦፏል አዎ ጦፏል ተጣጥፏል እኔ ደስ ያለኝ ግን ምንድነው ልክ ፖልቴርጋትም ሲያብድበት ኃይሌም ከነ ቤተሰቡ ይሄን ዘፈን ሲወድ በዚህ ደረጃ መነካት በዘፈን ደስ ይላልና ሁለተኛ ነጠላ ዜማውን እየሰራ ነው እና እንደው ለታሪኩ መጠየቅ መፈልገው እንደ ዲስታጊን አይነት ነው ወይንስ እንደኔ አይነት ነው እንደ ዲስታጊን አይነት ነው ግን ቆቆስ ዝዙ ለጥያቄ ማን ተሳትፋል እሱ ወይ ነው ምረጥ ለከፈለ ነው ተውባከ ዲፕሎማሲ ያሰራ ሙዚቃ አሁን ከሁለታችሁ ካከፋፈሉ እኔም ወደ መከፋፈሉ ውስጥ ገባው አዎ አዳም ነው እሱ አዳም ነው ሳሩ ከማትጠብቀው ሰው ምን አይነት አድናቆት አገኘ? ለምሳሌ ከትል ኃይሌ አሁን ዛሬ አገኘ አይደለ? ላገኘ ብሎ ልክ እንደዚህ ከማትጠብቀው የስልክ ጥሪ ወይ አድናቆት ከማን አገኘ? ንገሩም ነው። አሁን ዛሬ ቤተ መንግስት ሊቀርብ ነው። አብረን ነው ማዛው ቤተ መንግስት ጠቅላይ ሚኒስትሩ እዛ ለራክተና እንግዲህ ስለዚህ ዲስታዲና ለዛ? አዎ እንደዛ ነው መሰለኝ እንግዲህ ስለዚህ በቃ ከላይ እስከ ታች የሚለውን ከላይ ነው መጣው ልጅ መጣው ብቻ ነው ያው እንግዲህ አንያዛችሁ በጣም ከልብ ያመሰግናለሁ እኔም ቦታዬን ተረክበህ በደረቁ ሳይሆን በእርጥብ እንዴ አይነት ሾው ባዘጋጅ ፈቅዶልኝ ምን አለ መጣው ከልክ ከቀለምልስ በኋላ ከዚህ ውስጥ ቼክ ያወጣው ማደርግበት ዘመን ናፍቃለሁ አይኔ አንተ አዎ ችግር የለም ስፖንሰር እናደርጋለን ሳይሆን እንወስድባለን ዋላ ሚል ድምጽ ከሰማችሁ የኃይሌና የኔ ነው እሺ ብሎናል ተቀበያናችሁ ብሏል የኃይሌና የነሱ ነው እንጂ አንተ አለበት ለነገሩ ያው ሁለታችሁም ግቡ ብሎናል እናመሰግናለን እግዚአብሔር አሁንም አብዝቶ ይግለጥልክ ገልጦልሃል አሜን ሁላችንንም እነት አስደስተናል ዘፈን ብቻ አይደለም እኛ ብዙ ዘፋኞች ብዙ ዘፋኛ አድናቂዎች ነን ወዳጆች አሉን ብዙ እነ ሰይፉ እንኳን ባይዘፍኑ ያንተ ግን ለየት ያለ ነው ለመላው ዓለም ነው የተዘፈነው እኔም እንግዲህ በቀደም ራፕ ልሰናበት ኃይሌጁ እንዲፈታ ዝፈን እንደ ዲሽታ ዲሽታ ቢዩቲ ባይ ጆሲ ቨርጂኒያ ሜሪላንድ እና ዲሲ ያላችሁ ስለውበታችሁ የምትጨነቁ በውቀትና በልምድ የበለጸጉ ባለሙያዎች ግንባር ፈጥረው ቢዩቲ ባይ ጆሲን ከፈቱላችሁ ቢዩቲ ባይ ጆሲ የሜካፕ እና የፀጉር ሥራ በማንኛውም ጊዜና ቦታ ይሰጣል ያሳምራል ያሱማል የሚገርም ሂዩማን ሄር በተመጣጣኝ ዋጋ ያከፋፍላል ልጆቹ ሴቶን ወንድ እኛ ጋር መጥተው በስታይል ጸጉራቸውን ይሰራሉ ይቆረጣሉ ያምራሉ ጸጉራቸውን በቀለም ማሳመር ለሚፈልጉ ማን እንደ ቢዩቲ ባይ ጆሲ ሙሽራም እንፈሽናለን ስለውበቱ በጸጉር ሥራና በሜካፕ ሙያ የተመሰከረላቸው ባለሙያዎች ሁሌም በፈገግታ ይጠብቁዎታል በማንኛውም ሰዓት ቢመጡ መስተናገድ ቢችሉም ቀጠሮ ቢሆን ደግሞ ይመረጣል ቢዩቲ ባይ ጆሲ ለትራንስፖርትና ለፓርኪንግ ፍጹም ምቹ የሆነ ቦታ ላይ እንገኛለን ቢዩቲ ባይ ጆሲ